بعلم بالزبن بيتحلل مع مسرحين. እንግዲህ እስኪ እኔ አሁን ምናልባት የኔ ቅሬታ አለኝ እዚህ ላይ አሁን ደረ አብይ ኢትዮጵያ ብለህ የጠራች ሰዎች አሉና እነዚህ ጠራች ሰዎች አንዳንዶቹ አብዛኞቹ በመግባት የሚቻልበት ደረጃ ላይ ከጎርቤት ሀገራት ጋር በተለይ ከኤርትራ ጋር ያላቸው ቅሬታ እና ጥላቻ በጣም የከፋ ነው። የኤርትራን ሉዓላዊነት የማያከብሩ ሰዎች አሉበት እዚህ ላይ እና እነዚህ ሰዎች እንደው ነገ ጠዋት ስልጣን ላይ ቢመጡ ከጎርቤት ሀገር ከኤርትራ ጋር በሰላም መኖር ይችላል ወይ? ይሄ የኢትዮጵያ ህዝብ አሁንስ የሚለው ነገር እንደው አጣያቂ አይሆንም? አዘን አንዱ ለአንዱ ማያስብ ከሆነ የራሴን ጥቅም ብቻ ብሎ የሚል ከሆነ ለካውን ዶክተር አብይ እንደሚያደርገው እነዚህም ሰዎች መተው ችግር ሊፈጥሩ አይችሉም ወይ? ምናልባት እንዴት አያያቸው እነዚህስ? ምናልባት እንዴት ያልኛለን? አዎ ይሄ እንግዲህ ምን መሰለ ምሁራን ናቸው ከሚለው ነው በዋንደኝነት ምንነሳው። ብዙ ሰዎች ወደ መንግስትነት በግል ደረጃ ስትቀመጥ እንደ ግልህ በግልህ ያለን ስሜት በማህበረሰብ ውስጥ ልትረጭ ልታስፋፋት ይችላል። እንደ መንግስት ሆነ ስትቀመጥ ግን የስቴትስ ማንስ ነው የምትሆነው። ከራስ አስተሳሰብ ወጥተህ ከሀገሮች ጋራ ሀገር ለሀገር ጋር ሊኖረን የሚገባው ነገሮች ምንድነው ብለው ሊያስቡ የሚችሉ ሰዎች ናቸው፣ አእምሮ ያላቸው ናቸው። እንደገና አንዱ ከሌላው ጋራ በመሳሳብ ምን አይነት ነው ዊን ዊን ሲቹዌሽን። ለምሳሌ አሁን አንተ ቀድም ከተጠቀስኩልኝ ምናልባትም ዶክተር ያቆብ በኢትዮ ኤርትራ ጉዳይ ላይ ጻፉት መጽሐፍ አለ። ያንን ኤርትራውያኖች ላይ መቻቹ ይችላል። ነገር ግን ያን እንደ ሐሳብ ተይዞ በዛ ጉዳይ ላይ ግን ምንድነው የኔ ነው ብሎ ክሌም ከማድረግ በላይ የህዝብ ለህዝብ ግንኙነቱን ብናስቀድመው ከክሌም በፊት ብሎ የሚመጣ ውይይት ሊመጣ ይችላል። እንደ ሐሳብ እንደ አንድ ግለሰብ ተጽፏል። ነገር ግን እነዚህ ነገሮች በጉልበት በክሌም በማድረግ ሳይሆን የህዝብ ለህዝብ መዋደድ የፖለቲካ ግንኙነት የኢኮኖሚ ግንኙነቶችን ማጠንከር ለሁለቱ መንግስታት ሊኖር የሚችለውን ጠቀሜታ ልናመጣ እንችላለን በሚል እንደ መንግስት ሆነ ስታስበው የሚለወጥ ነገር አለ። አብዛኞቹ ግን ለሃለው እዚህ ጋር የሚያስቀምጡ ሰዎች በአብዛኞቹ 90% በላይ የጎረቤት አገሮች ኢትዮጵያ በጎረቤት አገሮች ላይ ሊኖራት የሚገባትን ግንኙነት ወይም ዲፕሎማሲ ያን ያህል ችግር ባለው መልኩ የሚመሩ ናቸው ብዬ አላምንም። ኢትዮጵያዊነት ፍቅር ያላቸው ሰዎች ናቸው ብዬ አምናለሁ። ከዛም በላይ ፕሮፌሽናል የሆነ አቅማቸውን ፕሮፌሽናል የሆነ እንትናቸውን ሚናቸውን ነው የሚጫወቱት ከግለሰብ ስሜት ባለፈ። ምክንያቱም ብዙ ጊዜ መሪዎች ወደ ስልጣን ሲመጡ ከፕሮፌሽናል ከሚጠይቀው አሁን አብይ አህመድ ፕሮፌሽናል ወይም የሀገር መሪነት ከሚጠይቀው ይልቅ የራሱ የግል ስሜትና ህሊናው በሚፈልገው መንገድ የሚመራው ሁኔታ ነው። ከዚህ አስተሳሰብ እንውጣ። በግል ስሜትና እኔ ስለወደድኩትና ይሄ መሆን አለበት ብዬ ስለማምነው ሳይሆን ብዙሃኑ ማህበረሰብና አጠቃላይ ሀገሪቱ ቤኔፊት ሊያደርግበት የሚችልበት መንገድ ምንድነው በሚለው ደረጃ ላይ ሊወያዩ። ያለዛማ ከየትም ብናመጣ ሰው ወይም ተቃራኒ አስተሳሰብ ያለውን ሰው ልናመጣ ነው ማለት ነው። እኛ ምን ፎከስ ምናደርገው ሰዎቹ አንተ ተማርክ ማለት ባለሙያ ነህ ካል ፕሮፌሽናል ነህ ካል እንዲህ ስሜታዊ ሆነ የምትወስነው ነገር የለም ማለት ነው። በመረጃና በማስረጃ እንደገና በጋራ ጥቅም ላይ አድርጋ አናሊሲሶችን ስዎት አናሊሲስ የምንላቸው ነገሮች ተሰርተው ነው ዲሲዥኖች የሚወሰኑት። ስለዚህ ቤዝ ያደረግነው ሰዎቹ ፕሮፌሽናል ለምሳሌ ያቆብ ኃይለ ማርያምን በሌላ መልኩ ጋር ወይም የውጭ ግንኙነት ዲፕሎማሲው ጋር ሳትሆን መታመጣቸው እሳቸው የህግ ባለሙያ ናቸው። የህግና የፍትህ ስርዓቱ እንዴት ሊቃና ይችላል ከሚለው አስተሳሰብ ኢትዮጵያ ውስጥ የተካሄደው የጄኖሳይድ ግድያ ሩዋንዳን የጄኖሳይድ የመሩ ሰው ከመሆናቸው አኳያ የህግ ስርዓቱና የይቅርባይነቱ ሌላውም የፍትህ ስርዓት ምንለው ትራንዚሽናል ጀስቲስ ምንለው እንዴት ሊመጣ ይችላል፣ እውነተኛ የፍትህ በኢትዮጵያ ውስጥ እንዴት ሊቆም ይችላል የሚለውን ሙያዊ ሚናቸውን ይጫወታሉ። ገባህ? ከዛ ውጪ ለሀገር ባበረከቱት መጽሐፍ ዙሪያ ላይ ባለው ጉዳይ ላይ አዎንታዊም አሉታዊም አስተሳሰብ ያላቸው ከዚህም ከዛም ሰዎች ሊኖሩ ይችላሉ። ያንን እውነታ በመነጋገር መፍታት ወደ ሌላ ነገር ከመሄድ ግን እኔ ፍቅር ያሸንፋል ብዬ እዚህ ላይ ብዙ ጊዜ የምከተለው መርህ አለ። እዚህ መርህ ላይ ከተከተልክ ፍቅር ኮንከርስ ኦል ይላል።
እኛ ኤርትራ ወንድሞቻችንን በፍቅር ከማከረክናቸው ወደብ የኛ ብቻ የኤርትራያን ብቻ ሳይሆን የኛም የኤርትራያም ይሆን ሊሆን ይችላል ትልቁ ህዝቡንና ሀገሩን ማውደር ነው ብየንም እና የግድ ሰዎችን ስንመለምልና ፕሮፖስ እናደርግ ቀድም ካልኩ ነገር ጋር ወሰድ ወስዳ ያይዝልኝ እንደ ዶክተር ያቆብ ኃይለማርያም ያሉ የምሁር ሰው የህግ ሰው ህግ ቦታ ላይ እንዲሰራ ኤግዚኪቲቭን የምንለው ሌሎች ደግሞ ሌጅስሌቲቭን የምንለው አለ የህግ አውጪ የምንለው ደግሞ የኮንግረስ የምንለው እዛ ውስጥ የሚገቡና እያንዳንዳቸው የየራሳቸው ለምሳሌ ዶክተር ማን ነው አበራ ኤሬሳ በየያለው የመልካሳር ሻምርምር የነበሩ ሰው የኢትዮጵያ ግብርና ሚኒስቴርን እንዲመሩ ታስደርጋቸው ያ ሚኒስቴር በባለሙያ በእንደዚህ ያሉ ባለሙያዎች ቢመራ የኢትዮጵያ አግሪካልቸር አብይ አህመድ በየመስሪያ ቤቱና በየቢሮአቹ የጓሮ አትክልት ትከሉ ይያለ ከአዳነቻ ገበቤጋ የቃቃ ጨዋታ ከመጫወትበት ይልቅ የሀገሪቷ የጓሮ አትክልት ልማት በምን መልኩ ሊለማ ይችላል የትኞቹ የወንዝ አቅሞቻችንን ተጠቅመን ኢሪጌሽን ሊስፋፋና ዛሬ አንድ ሽንኩርት አለች እዛው ያብይ አህመድ ስብሰባ መጭም ዛሬ ብዙ ነገር ያሳየናል የሁድ ገበያ እንግዲህ ያብይ አህመድ ፉገራ ነው የሁድ ገበያ ሰንዴ ማርኬት ብሎ ሲለፈልፋም ሰንዴ ማርኬት ጥሩ ነው ተቃሚ ነው በሰንዴ ማርኬት ላይ 80 ብር እና 70 ብር ሽንኩርት ገዝተናል ሌላ ቀን ግን በመደበኛው 140 ነው ሰው በ80 ብር ሽንኩርት ገዝቶ መግባቱ ደስተኛ ሆነ ብላ ያ ስታስደስተው ትሰማለ እና ይሄ አይደለም ይጠቅማል 80 ብር 1 ኪሎ ሽንኩርት መግዛት ተደስታ የምትገባ ኢትዮጵያ ያለች ወይ በእውነት በዛ ደረጃ ስታያ 120 እና 120 ቀርቶላት በ80 ገዝታች በሰንዴ ማርኬት ይሄ ሰንዴ ማርኬት ምናምን የሚባለው ያብይ አህመድ የገበያ ፈጠራ ወይ ምናምን የምንለው ነገር ነው እሱን እንደ ፖሊሲ አድርጎ በዚህ ውስጥ ሲያጫውተውና ቀርጿቸው ማለት ነው ያንዳንዳቸው የሚናገሩ ሰዎችን ያመጣበት ነው ስለዚህ የኢትዮጵያ ግብርናም ሆነ የጓሮ አትክልት ምርቶች ማደግ ያለባቸው እንዳልኩ በባለሙያዎች ሚኒስትሮችና እንትኖች እዚህ ውስጥ የተጠቀስኩልህ ሰዎች በአብዛኛው የየራሳቸው ተሰጥኦና ክህሎት ያላቸው ናቸው ለምሳሌ ዶክተር ሌኒን ባመጣልህ የኢትዮጵያን ስቶክ ማርኬትን ኢሲኤክስ የሚባለውን በጥሩ ሁኔታ የቡና ምርታችንን ለዓለም ገበያ እንዲቀርብ በማድረግና የኢትዮጵያን ኤክስፖርት ከማሳደግ አኳያ ነገሩን ክፍት አድርገ በዛ ቦታ እንዲጫወቱ የየሙያ ድርሻቸውን የሚጫወቱበት ኢንቫይሮንመንት ይከፈትላቸዋል ነው እንጂ ሰዎች ለኤርትራና ለኢትዮጵያ ካላቸው ስሜትና ፍላጎት ጋራ በግለሰባዊ ስሜት ካላቸው አስተሳሰብ ጋራ የምናራምደው አይደለም ያለዛ ኬትም አናመጣው ያለዛ እንደ አብይ አይነት እብዶችንና ያልተማሩ የውሸት ዶክተሮች ተሰብስበው ሀገሪቷ የማንም መጫወቻ ነው የምትሆነው ነው ስለዚህ ሀገራችን እነነዚህ መሳሰሉ በተግባር ተፈተኑ ሰዎችን ወደ መድረክና ወደ ባላደራነት እናመጣቸው የአገር ለአገር ግንኙነቶቻችንንም ቆም ብለው ለሁለቱም መንግስታት ዊን ዊን በሆነ መልኩ ከእውቀትም ዲፕሎማሲ እውቀት ነው የአገር ግንኙነት እውቀት ነው እውቀት የሌለው ግንኙነት እኮ ፈጥሮ ነው አብይ አህመድ ዛሬ የኤርትራና የኛ ግንኙነት ዛሬ ውሎ ሳያድር እንደዚህ አይነት ችግር የፈጠረው ፕሮፌሽናል ያልነበረ ሰውየው አካሄዱ መስመርና ህግና ስርዓትን ተከትሎ ዲዛይን ተደርጎ የተሰራ ግንኙነት አልነበረም የሆይ ሆይታ የቹኮ የጻልጭ ጨዋታ ነው ከሱ ወተሻለ ፕሬዝዳንት ኢሳያስ የተረጋጋ ነገር ይፈልግ እንደነበረ ያሳያል አብይ አህመድ ግን የሚያደርገው ነገር በሙሉ በጣም የጻልጭና በቃ ልትገልጸው ከመችለው በላይ እየተቻኮለና የይድረስ የሆነ ነገር የፈለገ ሰው ነበር የሚመስለው እና በሙያ የተመረረ አልነበረም የተካሄደው ግንኙነት ስለዚህ ምናልባትም የተመለሰው የኢትዮጵያና የኤርትራ ግንኙነት በፕሮፌሽናሊ በዲፕሎማሲያዊ መሰረት ላይ የቆመ ቢሆን ዛሬ የኢትዮጵያና የኤርትራ ግንኙነት ወደ ሌላ ታላቅ ምዕራፍ ወስደነው ነበር በኢንቨስትመንቱ በወደብ ልማቱ ኤርትራም ተጠቀማለች ኢትዮጵያም ተጠቀማለች ስለዚህ እኛ ፎከስ ማደርገው ከግለሰብ ስሜት ባለፈ ሙያ ላይና ኢኮኖሚ ፖሊሲዎች ላይ የተመሰረተ ሀገርና ስርዓት ይፈጠራል የሚል ነው እነዚህ ቴክኖክራቶች ሲሰበሰቡ የሚያስቡት እንደ ግለሰብ ሳይሆን እንደ ሙያ ነው የሚል አስተሳሰብ በማረማዳችን ነው ዳዊት እኔ ምንድነው የኔ ስጋት እንግዲህ ለዚህ ለአሁን ለዚህ በተለይ አሁን ላለው ጄነሬሽን በ2050
በቅርብ ምን ያው ነገር ስለሆነ ከዶክተር አብይ አህመድ የበለጠ መሳይ ሊሆን አይችልም። ዶክተር አብይ አህመድ ሲመጣ ወደ ስልጣን የኢትዮጵያ ህዝብ ብቻ አይደለም የዓለም ህዝብ ሙሉ ተቀብሎታል። ለዛም ነው መሰለኝ የኖቤል ሽልማት የተቀበለው። የኤርትራ ህዝብ በደንብ ተቀብሎታል እና within 2 years ባልሞላ ጊዜ ውስጥ እንግዲህ የኢትዮጵያ ህዝብ ጣላት የኤርትራ ህዝብ ጣላት እንደዚህም ደግሞ የጎረቤት ሀገሮች የሱዳንም የሶማሊያም ጣላት ሆኖ የተቀመጠ ደግሞ ሰው ቢኖር ደግሞ ዶክተር አብይ አህመድ ነው። በዚህ አቅጣጫ ላይ በአሁን ሰዓት በምን ያደረጃ እና የአካባቢያቸው ላይ ላሉት መንግስታት እውቅናና ክብር የማይሰጥ መሪ ለመውደቅም ይፈጣን ነው። ፕሬዚደንት ያታወቅ ከዚህ በፊት ቃለ መጠይቅ ሲያደርግ ምንድን ነው ያለው? ዶክተር አብይ አህመድ ከመልካም ሀሳብ ሊሆን ይችላል አላቅም፣ ነገሮችን ለማስፈጸም በጣም ይቾክላል ብሎ የተናገረው ቃል ነበረ። ምናልባት ከመልካም ሀሳብ ግን ከተሞክሯችን ዓለምን ከምናነበው አነባብ አንጻር ስናየው ዶክተር አብይ አህመድ በሚሄድበት ፍጥነት ነገሮች ማስፈጸም አይቻልም። ስለዚህ ምናልባት የእሱ ከመልካም ሀሳብ ከመልካም ነገር ሊሆን ይችላሉ። እንደውም አዘ ሪስፔክት ነው የገለጸው እና የልጅነቱን ልጅ መሆኑን የሚያሳይበትን ነገሮች ነው ያየ ነው። እና አሁን ቅድም ምናልባት ወደዛ ወደ ሙግት እንድንገባ አልፈልግም። እነዚህ አሁን የጠራች ሰዎች ቅድም አብዛኛዎቹ ኤርትራን እንደ ሀገር እውቅና መስጠት የማይፈልጉ ኤርትራ ተገንጥላለች ብለው የሚያስቡ ኤርትራን የነፃነቷን ትግልን የሚያንቋሽሹና የሚያጣጥሉ ሰዎች ናቸው። እነዚህ ሰዎች ስልጣን ላይ ይመጡ ነገ ጠዋት የኢትዮጵያና የኤርትራ ህዝብ ምን አይነት የደም ወደ ፍጅት ውስጥ ይገባል የሚለው ነገር ለእኔ ያሳስበኛል። እንደ ዜጋ እንደ አንድ ኤርትራዊ ምናልባት መጥተው ስልጣን ላይ የኢትዮጵያ ህዝብ ያማዝናቸው ይሆናል፣ ይቀርጻቸው ይሆናል፣ ያስተካክላቸው ይሆናል የሚለው ነገር እሱም እንዲያው ነገር ነው። ግን ለእኔ እንደ አንድ ኤርትራዊ ዜጋ ብጠይቀኝ ግን ለእኔ ያሳስበኛል። እንድንከራከርበት አንፈልግም። ይሄንን ሌላ ጊዜ በደንብ አድርገን እንከራከርበት እንችላለን። ፕሮፌሽናል እንትናቸውን እንያዝ ነው ትልቁ። ፕሮፌሽናሊ ማሰብ የሚቻል አእምሮ ከግለሰባዊ ስሜት ከስሜት ከወጣንና ስርዓትን የተከተለ አሰራር። ኤርትራ እንግዲህ ተገንጥላለች ሆኗል፣ አንዴ 30 ዓመት አልፎናል። ነገር ግን መገንጠል ተገንጥላለች የምትባለው አውቃልናት። አሁን ተገንጥላለች ማለት ትንሽ ከበድ ይላል። እሱ ነው አሁን ሰዎች እንደዛ ነው የሚሉ። ተገንጥላለች የሚባለው ነገር አንድ ሉዓላዊ ሀገር አሁን ኤርትራ ኢትዮጵያ አልነበረ ኤርትራ ኢትዮጵያ አልነበረችም። ከመጀመሪያም ጀምሮ አንመል አልነበረችም፣ በፊትም አልነበረ። ኢትዮጵያ ውስጥ ኤርትራ የኢትዮጵያ አካል ሆና የነበረችው ለ30 ዓመት ብቻ ነው። በደርግ ጊዜ ከኃይለ ሥላሴ መጣ፣ እንግሊዞች አስረከቧቸው። ከዛ በኋላ እስከ ደርግ ጊዜ በነበረው ጊዜ ነው። ከዛ በኋላ ኤርትራ መንግስት፣ ከዛ በፊትም ኤርትራ የኢትዮጵያ አካል አልነበረችም፣ አሁንም አይደለችም። እና ተገንጥላለች የሚባለው ታውቃለህ፣ ለእኔ ብዬ አስባለሁኝ። እኔ ኤርትራ እንዴት ወደ ኢትዮጵያ አካል እንደሆነች የአሜሪካና የእንግሊዝ ለጥቅማችን ስንል ብለው የተናገሩት ቃል አለ። ለጥቅማችን ስንል ኤርትራ የኢትዮጵያ አጋር ትሁን። ይህን ደግሞ ኃይለ ሥላሴ እልል ብሎ የተቀበለው ጊዜ ነው። ይሄ ታሪክ አሁን በደንብ አድርጎ ያሳየን ነገር ነው። እና ተገንጠላለች ብሎ ማለቱ ራሱ ትንሽ ከበድ ይላል። እና ኤርትራን የሉዓላዊ ለነፃነት ትታገሉ የነበረውን ትግል ያሳንሰዋል። ይሄ ደግሞ በመስዋዕት የተከፈለ ነገር ነው። እና ትንሽ እሱ ላይ ሊታረም ፈልጋል። ያው ኤርትራ በተባበሩት መንግስታት በታመነበት ደረጃ እንግዲህ ዓለማችን ሀገሮችን የሚወስን ሀገሮችን ነፃነትም የሚቀበልና እውቅና የሚሰጠው ትልቁ የተባበሩት መንግስታት የምንለው ተቋም ኢትዮጵያ ኤርትራ ከኢትዮጵያ ጋር በኮንፌዴሬሽን እንድተስማምተው ኮንፌዴሬሽን አጽንተው በአንድ ወደ አንድ አገር መምጣታቸው በኋላ ደግሞ ኮንፌዴሬሽኑ የፈረሰበትም እና የተዋሃዱበትን እኛ በዛ ደረጃ ጠልቀን ያልኖርንበት ዘመን ስለነበረ ሪዝኑን ይሄ ነው ብዬ አሁን ዲፋይን አላደረገውም። ግን ኮንፌዴሬሽኑ ፈርሶ ኢትዮጵያ የኤርትራ አንድ አካል ተዋሃደች ተብሎ በጋራ ኖረዋል። ከዛ በኋላ ደግሞ ታጋዮች ተፈጥረው ያችን አገር ነች ብለው ያስቧት የነበረችን ለሰላሳ ዓመትን ከዛም በላይ በእንግሊዝም ይሁን በጣሊያን የተዳደረችውን ኤርትራ ሀገራዊ እንትኗን እንድትጠብቅ ሉዓላዊነቱን እንድትጠብቅ ታግለው ባካሄዱት ትግል ደርግ አገር እንዳትገነጠል ታግሎ አቅቶት ተሸንፎ ታጋዮቹ አሸንፈው ነፃ አውጥተዋታል። እንግዲህ ያው ሪፈረንደም በለው በማንኛውም ከዚህ በኋላ ይሄኛው ሁኔታ ተመልሶ በተባበሩት መንግስታት ኤርትራ ሀገር ነች ተብሎ ቅቡልነት አግኝታለች ማለት ነው። ትናንት በፌዴሬሽን የመለሳትን ዛሬ ደግሞ በትግል ተለይታለች። ስለዚህ ኤርትራ አሁን ሀገር ነች፣ ሉዓላዊ ነች። ሉዓላዊነቷን አክብሮ ቀጣይ የህዝብ ለህዝብ ግንኙነትን ማጠንከር ዛሬ ዓለማችን እንኳን ጎረቤት አገር ቀርተህ ርቀህ ካለው ዓለም ጋርም በተለያዩ
ملكو بإقonomي بمنهم يمتت سربتنا زورو زورو ياندن مهابرسابنا بزام بزيم يالون مهابرسام ينورون يتكنولوجون يمنامن تتكامي مادرقنو يالماتن نورو نورو مموتن ميبالو ترقومون جدي نبتايا يسونو يهي كارتا منامن عدرقه دنبارم يموصنو قدادن لنهي ميبتايا يأتراهز كايتوبيا منيفالغان إتوبيا كايتراهز منيفالغان ሁለቱ ህዝቦች እንዴት አድርገው በትምርት በኑሮ በተለያየ ነገር ማደግና ከያንዳንዱ በሁለቱ ሀገሮች ውስጥ ያሉ ጄነሬሽኖች ለኤርትራም ብቻ ሳይሆን ለዓለምም ሚና ሊጫወቱ የሚችሉ ዜጎችን እንዴት እንፍጠር የሚል ነው የኔ የማየው በዚህ ደረጃ ነው የማየው ስለዚህ ከኤርትራ ብቻ አይደለም እንደ አፍሪካ እንደ ምስራቅ አፍሪካም ልናርግ እንችላለን አካባቢውን ቀጠናውን ያሳደከው በኢኮኖሚ ሊዲንግ ሮል መጫወት ይችላል ነው ለምንድን ነው እንደ ተሰደን አሜሪካ መጥቶ የሰውን ሀገር ምንመኝ ባሉበት ሀገር ላይ የሚፈልጉትን የትምህርት የኢኮኖሚ የፋይናንስ የተለያዩ ያንናችን ድሪም የምናደርጋቸውን ነገሮች ማግኘት አለመቻላችን ነው አይደለ ያንድ መንግስት መኖርም አለመኖር ዜጎቹ የተሻለ የኑሮ ስታንዳርድ እንዲኖራቸው የማድረግ ስራ ነው ይሄን በማድረግ ደረጃ ሁለት ጎረቤቶች ሀገሮች ሲገናኙና ሲታረቁ እኮ አሁን አውሮፓ ውስጥ ያሉ ወንድሞቻችን አሉ ሚነግሩ ካንዱ ሀገር ወደ አንዱ ሀገር ቪዛ ያስፈልግም ትሄዳለ የኢኮኖሚ ግንኙነትና የዲፕሎማሲ ግንኙነት የፖለቲካ ግንኙነት ከምርጫ ባለፈና ሌሎች ሀገሮች አልፎ ተርፎ ገንዘቦቻቸውንም የጋራ አድርገው ይሮብ ነው አላ አይደል እንዴ ስለዚህ እኛ አንድ ጊዜ ጭንቅላታችን ውስጥ የገባው ይሄ ድርምበር ቴሪቶሪ የሚለው ሉዓላዊ የሚለው ነገር ውስጣችን ተቀብሮ ስላለ አሁን የምትላቸው ሰዎችም ሆነ ኢትዮጵያውያን የዛ አይነት ስሜቶችን ነው የሚያራምዱት ይሄ ስሜት አይጠቅምም ሀገሮችንና ዜጎችን በማበልጸግና ለዜጎች የተሻለ ሀገርና ምድር እንፍጠር በሚለው ነገር ላይ ስንሄድ ይሄ ነገር ይላላ ይመጣል ቀጣይኔ በርግጠኝነት የምነግርህ ከኔና አንተ 10 ወይም 3 ትውልድ በኋላ ኢትዮጵያና ኤርትራ አሁን ከምንናገረው በላይ ህዝቡና ቴሪቶሪው በኢኮኖሚ ኢንቴግሬትድ ሆኖ ሌላ የማናቀው አካባቢ ሊሆን ይችላል ስለዚህ we have to focus on የህዝቡ livelihood ላይ ኑሮው ላይ የጋራ ካልቸሩ ላይ በጋራ ሼር የምናደርጋቸው የጋራ እሴቶቻችንን እናበልጽጋቸው ድልድዮችን እንፍጠር ሁለቱ ህዝቦች የሚገናኙባቸውና ሶሻሊም ካልቸራሊ የሚያድጉበት ኢኮኖሚካሊ ኢንቴግሬት የሚሆኑበት ይሄ ኢንዲፔንደንስ የሚለውን ባንድራውን ታውለውል በኤርትራ ሉዓላዊነቷን ይዛ ኢትዮጵያም እንደዛው ስለዚህ በዚህ ደረጃ ካሰብን ሌላው ነገር ከታሪክ ጋራ ወደኋላ እየቀረ ትውልዱ በአዲስ አስተሳሰብ ዛሬኮ ዓለም ጠባ አሁን ቀይ ባህር አካባቢ የሚደረገው ኮሽኩቻኮ የምታየው ነው ከሉዓላዊነት ጋር ለታያይዘው ይችላል ምዕራባውያን መጥተው ቀይ ባህር ላይ የራሳቸው ግዛት የራሳቸው ወታደር እንዲፈልጉ የሚያደርጉት የትና የት የተራራቁ ሀገሮች በኮንቲኔንት የተለያየን በውቅያኖስ የተለያየን ሀገሮች ናቸው መጥተው እዛ አካባቢ ሰፍረው የሀገራቸውን ያ የማንን እዚህ አሜሪካ የምንኖረው የኛን ደህንነት እኮ ለመጠበቅ ነው ቀይ ባህር ላይ ሄደን እንስፈርም ይሉት አይደል እንዴ እዛ ድረስ ሶ በዚህ ደረጃ ነው እኛ ጎረቤት ያለን ሰዎች ቀርተን በዚህ መልኩ ካሰብነው ቢዮንድ መሄድ እንችላለን this is a breakthrough thinking ብዬ ነው ማስበው breakthrough ማሰብ ያስፈልጋል ነው ከባህር ወደብ ከድንበር ከመሳሰሉት ነገር ልውጣ የሚል ስሜት ነው ያለኝ እኔ ያ እኔ አክቹአሊ በአሁን አሜሪካ ቀይ ባህር ላይ ሄዶ የኢትዮጵያንን ወይ ኤርትራንን ሰላም አስከብራለሁ ብሎ ይላል ማለት ለኔ ህልም ነው ውሸት ነው ለኔ ከኤርትራ ሰራዊትና ከኤርትራ መንግስት ባሻገር ለኤርትራ ሉዓላዊነት ማንም ኃይል ሊቆም አይችልም እነሱ ጥቅማቸው ላስከብሩ የሚችሉበት ያንደን አፍሪካ ሀገር ማዕድን ወይ ደሞ ጸጋ ሀብቷን ለመመዝበዝ ከመጠቀሙበት አንዱ ሜላ ነው እንግዲህ የኢትዮጵያን ሉዓላዊ ክብር እንጠብቃለን እናስከብራለን ሰራዊት እናስከባለን ለምሳሌ ሶማሊያ ላይ ገብቷል እንግዲህ ሶማሊያ ጋር ያው ዙሪያውን ይሄዳሉ አዎ አምስት ካምፖች መስርተዋል ለመስረት ተስማምተዋል እንደዚሁም የሌሎች ሀገሮችም ገብቷል እነዚህ ሀገሮች ሌሎችም ሶማሊያ ላይ የገቡ ያሉት ሀገሮች ያሉ እነዚህ ሀገሮች አለ ሶማሊያ ደህንነት ብለው ነው እዛ ቦታ ላይ የገቡት ብለው የሚያስብ ሰው አለ ሞኝ ነው የራሳቸው ደህንነታቸው አይደለም ትክክል ለኤርትራ ደህንነት አይደለም ነው እኮ ምልህ እኔ ምልህ ሰዎች ለነግሬ የፈለኩት እንኳን እኛ ጎረቤት ለጎረቤት አንድ ባህል አንድ ቋንቋ ያለን ሰዎች ቀርተን ሩቅ ያሉ መተው ያገባኛል በማለት ለራሳቸው ለህዝባቸው ጥቅም ብያለሁ ላንተ ወይም ለኤርትራ ጥቅም አይደለም ለራሳቸው ጥቅም ሲሉ ውቅያኖስ ድረስ አልፎ ሄደው ቴሪቶሪና ስቴሽን እንዲኖራቸው ያደረጉ ነው የሚለው ለዜጎች መቆርቆር
ውስጥ ስላለው ዜጋው የመቆርቆር ጥያቄ ነው ነው ገባ እኔ የምልህ እኛ ቅርብ ለቅርብ ያለን ሰዎች ሞሮፍ ስለ ህዝቦቻችን ጥቅም ልንቆም እንችላለን ስለ ሌላ ነገር ትተን የሚለው ነገር ነው ይሄ ወደኋላ ትውልዱ ብንተው ነገር ያለው ኢንተግሬት ሊያደርግ የሚችል ትውልድ ይኖራል ብዬ አስባለሁ ኢኮኖሚ ያ ወል በኢኮኖሚ አሁንም ያለው ትውልድ ያን በኛ በኩል በእንደ ሁለት ለመናገር በኢትዮጵያ መንግስት በኩል ያለው ችግሩ የኤርትራ መንግስት ነገር አዘጋጅቶ መጠቀም በሚችልበት መልኩ ሬድ አድርጎለታል ግን ዶክተር አብይ አህመድ እየፈለገ ያለው ነገር ለህዝቡንም እኮ ችግር ውስጥ የከተተው እኮ እንግዲህ ከኤርትራ ህዝብ ወይ ከኤርትራ ወደብ አሁን ለምሳሌ ብዙ ጊዜ ዶክተር አብይ አህመድ የሚናገረው ነገር አስታውሰ እኛ ለጅቡቲ ውሃ እንሰጣለን ይላል ለጅቡቲ መብራት እንሰጣለን ይላል ይሰጣልን ለጅቡቲ መብራት አይሰጥም ይሸጣል ውሃም ይሸጣል እንጂ አይሰጥም ስለዚህ ኤርትራም ሲመጣ መግዛት ነው ያለበት ከኤርትራ ወደብ ከፍሎ መጠቀም ማለት ነው የራሴ መሆን አለበት ብሎ የሚያስበው አጀንዳ አያስኬድም ለኢትዮጵያም አያስኬድም ለኤርትራም አያስኬድም ምክንያቱም ዞሮ ዞሮ ምናልባት አሁን ላይ ቢሆን ነገ ጠዋት ደግሞ ሊመጣ ኃይል ሌላ ችግር ፈጣሪ ነው የሚሆነው ስለዚህ እነዚህ ሁለት ሀገሮች ለዋላዊነታቸውን አክብረው የኢትዮጵያ መንግስት ከኤርትራ የሚፈልገውን ነገር ገንዘብ ከፍሎ መጠቀም ከቻለ የኤርትራ መንግስትም የሚፈልገውን ነገር ከኢትዮጵያ ገንዘብ ከፍሎ መጠቀም ከቻለ እነዚህ ሁለት ሀገሮች ተስማምቶ መኖር ይችላሉ በሰላም ቪዛ ያስፈልጋቸው ፓስፖርት ያስፈልጋቸውም እንደልባቸው መግባት መውጣት ይችላሉ በኢኮኖሚ ተግባር ማለት ነው ልክ እንደ አውሮፓ እንደሚደረገው ይሄ ሲሆን ግን የአንዱን ሀገር ሉዓላዊነት በማክበር ሁለቱም ሀገሮች እንደዛ ቢቀጥሉ መልካም ነው ያስባሉኝ እና በኢኮኖሚ ደረጃም የተሻለ ነገር ሊደርሱ የሚችሉ ሀገሮች ትልቅም ሆኖ ሊወጡ የሚችሉ ሀገሮች እነዚህ ሁለቱ ሀገሮች ናቸው ከምንም በላይ ደግሞ ሶማሊያን ብትጨምራት መልካም ሱዳንን ብትጨምራት መልካም ባትጨምራቸውም ግን ኢስት አፍሪካ ላይ ትልቅ ሀገር ሆኖ ሊወጡ የሚችሉት ሁለቱ ናቸው ኢትዮጵያ እና ኤርትራ ናቸው በኢኮኖሚም በኃይልም በሰራዊትም በብቃትም ማለት ነውና ምናልባት የዛሬ አርስታችን ወደዚህ አልነበረም ግን ጥሩ ሀሳብ ነው ምክንያቱም ነው ምክንያቱም በዚህ አጋጣሚ ማንሳቱ ለአድማጮቻችንም ለሌሎቻችንም ትልቅ መልእክት ስለምናስተላልፍ አብይ አህመድ በኤርትራ ጉዳይ ላይ ባህር ወደብ የሚለው በመጀመሪያ ለኢትዮጵያ የአጀንዳ ብሔራዊ ጥቅም ብሎ አስቦ አይደለም አብይ እሱ ጋር አሳስነድበት ስልጣኑ ጋር አሳስነድበት እንዴት አድርጌ አጀንዳ አስቀይሳለሁ ብሎ ነው ወደ እናንተ መጣ አሰባለ አሰብ ጋር ማይሆን ነገር መሆኑን እኛም ተናገርን ከዛም በኋላ አጀንዳውን ይዞ አቁፋደውን ወደ ሱማሌ ነው ሄደው ዝም ብሎ ድርግም ብሎ ሱማሌ ነው የገባው ይሄ ስለ ሀገር የሚያስብ ሰው ከሆነ ሱማሌ ጋር ሲሄድ ኤርትራ ጋር ሲሄድ ዲፕሎማሲ ግንኙነቱና ሌሎች ነገሮች በጥናት ላይ ተመስርቶ ነው ጥያቄዎችም የሚቀርቡት ሱማሌ ጋር ገብቶ የፈጠረውን ውዥንብሬው ይኸው አልተሳካም ህዝቡን ግን ክላክስንፉ ብሎ ባህር በር አገኘን ብሎ አይደለም ቀይ ባህር ነው ያለው እኮ ያ እኮ ባህረ ሰላጤ ነው የህንዱ ውቅያኖስ ባህረ ሰላጤ ከዛም ወጥቶ ወደ ሌላ ነው ሄደው ላሙ ነው እያለ ያለው አሁን ደግሞ ሄዶ ኬንያ ገብቶ ስለ ላሙ ሲያወራ ነበረ ሰሞኑ እና አጀንዳ የማስቀየስ እንጂ የኢትዮጵያ ብሔራዊ ጥቅምን የሚያስጠብቅ ሰው ነው አብይ ተብሎ አይታመንም አብይ ሱዳኖችን ኢትዮጵያን ውረሩ ብሎ እኮ ድንበሩን ያስወረረ ሰው ነው የራሱን ድንበር ግባና ውረር ብሎ ያለን ሰው ስለ ኢትዮጵያ ሉዓላዊነትና ብሔራዊ ጥቅም ያወራል ብሎ ማሰብ ተገቢ አይደለም ነው ምለው አጀንዳው አይደለም አብይ አህመድ ስልጣንና ስልጣኑ ብቻ ያብይ ሉዓላዊነት ስልጣኑ ብቻ ነው ስልጣኑ መጠበቅ ብቻ ነው ያብይ ሉዓላዊነት እስኪ ይሄንን እንስማውና እዚህ ላይ ደግሞ ሀሳብ ሰጥበል ይችላል ዶክተር አብይ አህመድ የሚዲያ ሰዎችን የተጨበጠ ነገር አለ የኢትዮጵያ ቴሌቪዥን እንደ ሚዲያ ሳይቆጠር ማለት ነው እንግዲህ እና እስኪ እንስማውና ይሄንን እስኪ ምናልባት እዚህ ላይ ሀሳብ ሰጥበል ደስ ይለኛል ብዙ ሀገር መንግስታት መናገር ቢያስፈልግ ብዙ ገድል ብዙ ትላልቅ ድሎች መናገር ይችላሉ አሁን ግን እሱ የኔ ፍላጎት አይደለም ያን የሚያቁ ሰዎች ናቸው ተፍጨርጭረው ጉዟችን እንዲደናቀፍ የሚፈልጉት ለዚህ ደግሞ የሚጠቀሙት አንዱ እናንተም እንዳላችሁት ሚዲያ ነው ሚዲያ ምንድን ነው ሚዲያ ሰዎች አልሰሙም አላዩም አላወቁም እናሳውቅበት ብሎ የሚጠቀሙበት መሳሪያ አይደለምኩ
አድዋም ይባል ፕሮጀክት ቀርቶ አዲስ አበባን ባለፉት 10 አመታት ያላየ ሰው እኮ ነው ስላድዋም ይነግራችሁ። እዚህ ተቀምጣችሁ ምሰሙ ሰው ይየቁ ምንም አድዋን ቀርቶ አዲስ አበባን አያውቃትም። መጥቶም ማያቅ ምን እንደተሰራ ማያቅ ሰው ሌላ ቦታ ሆኖ ስላድዋና አዲስ አበባ ለእናንተ መልሶ መንገር ይፈልጋል። ይሄ እኮ ንቀት ነው። ታቀዋለህ ወይ አይተዋል ወይ የት ነበርክ ብሎ የሚጠይቅ ሰው ባለመኖሩ ስለ ጉዳዩ ጥልቅ ዕውቀት የሌላቸው ሰዎች ግንዛቤ የሌላቸው ሰዎች ናቸው እየነገሩን የሚውሉት። በቃ ነገሩን ኢትዮጵያ ህዝብ ስለሚያውቀው እኔም በተረዳው መልኩ የተወሰነ ነገር ብል ይሻላል። መልካም ጎይድ ኦኬ እንትኑ ይታወቃል። እንግዲህ አብይ አህመድ እዚህ ጋር ስለ ሚዲያ ነው የሚናገረው። በተለይ እንግዲህ ሚዲያን እንደምታውቀው ሶስተኛው ወይንም አራተኛው መንግስት ተብሎ ነው የሚገለጸው። በተለይ አንድን መንግስት ስርዓት ውስጡን በማጋለጥና ስርዓቱን እንዲለወጥ ከማድረግ አኳያ ዛሬ ጎሬላ ገብተህ ከምትዋጋው ይልቅ አንድን ስርዓት በሶሻል ሚዲያ ልትጥለው የምትችልበት መንገድ በጣም ቀላልና ዘመኑን መንግስትን የመቀየር አቋራጭ መንገድና ቀለል ያለ መስዋዕትነትና ቀላል ትግል ብዙ መስዋዕትነት ሳትከፍል ስርዓቱን የምትጥልበት መንገድ ሚዲያዎች በተለይ ሶሻል ሚዲያው መምጣቱ ግልጽ ነው። ለዚህ ማስረጃው የወያኔ ህወሓት ስርዓት በዋናነት የተወገደው በሶሻል ሚዲያ እንቅስቃሴ ነው። እነ ጀዋርም በላቸው ሌሎችም ማናቸውም ብቻ ቄሮም ሆነ ፋኖ ያካሄዱት ትግል ትንሽ መሰረታዊ ግፊት ኖሮት፣ ነገር ግን ትልቁ ስራ የተሰራው በሶሻል ሚዲያ ውስጥ ነው። ስለዚህ ሶሻል ሚዲያው አብይ አህመድን በጣም ያስፈራዋል። መሳሪያ ይዘው እነ ፋኖ ከሚወጉት ኦላ ከሚያደርገው ትግል ይልቅ ሶሻል ሚዲያው በእያንዳንዱ ሰው እጅ ላይ ነው ያለው፣ መረጃ እጅ ላይ ነው ያለው። ዛሬ ሞባይል የሌለው ሰው የለም። ስለዚህ የእያንዳንዱ ቦታ የተሰራች መንግስት ጋር የተሰራ ዘረፋ በለው በሰዎች መንግስት ሊደብቃቸው የሚፈልጋቸው ግድያዎች በሙሉ በአንድ ጊዜ መንግስት ከሚያወጣው ይልቅ ሶሻል ሚዲያው አክሰስ አድርጎ የሚያወጣውና የሚያዳርሰው አይደለም በሀገር ደረጃ በዓለም አቀፍ ደረጃ ተጽዕኖ እንዲፈጥር የማድረግ አቅሙ ከፍተኛ ነው። ስለዚህ ይሄንን አብይ አህመድ በተቻለው መልኩ የሐሰት ፕሮፓጋንዳ ነጂዎች ናቸው፣ አጥንት የሚወረውርላቸው አካል የሚጮሁ እንጂ ለህዝቡ ብለው የሚጮሁ አይደሉም። በዚህ የሚገለጹ ሊኖሩ ይችላሉ። አንዳንዶች በሚዲያ በሶሻል ሚዲያ ኢትዮጵያን ስትቃጠል በእሷ በቃጠሏና በመከራዋን አጀንዳዋን ይዘው እያቃጠሉ የሚኖሩ የተወሰኑ ደግሞ የሀገር ፍቅር ያላቸው ሚዲያዎችና ስለ ሀገር ታገላለሁ ብለው የትግል ሚዲያ እንደኛ እንደ ጥቁር አንበሳ ብሔራዊ ንቅናቄ ምንም ከሶሻል ሚዲያም ከማንም አጥንት የሚወረውርልንም እንቀበለውም የለ። አጀንዳ የምንሰጠው ለህዝቡ እየሰጠ የምንታገል ሰዎች ደግሞ አለን። ስለዚህ አንዳንዶች ለሀገር እና መንግስትን ለመጣል ትልቅ መሰረት ሆነው መንግስትን ሊያናጉት ይችላሉ። አብይ አህመድ ወደ ስልጣን ሲመጣ አንደኛ የሚያደንቀው የነበረውና ይጠቀምበት የነበረው ሶሻል ሚዲያን ነው። እኔ አብይ አህመድን አላውቀውም። እኔ በእውነት ነው የምልህ የኢትዮጵያ ፖለቲካ ውስጥ ከትልልቆቹ ባለስልጣን ከነ በረከት ከነ አባይ ፀሐዬ ከነ አስመላሽ የተሰዋው እነ ሴኮቱሬ ጋር ነው በጋራ ምክር ቤት ጠረጴዛ ዙሪያ አንገት ለአንገት ተናግረን በሰለጠነ መንገድ እንነጋገር በሚል ስሜት እንግዲህ እነሱ የሰለጠነ የሚሉት ሰዎችን አታሎ በዙሪያቸው ቁጭ አድርጎ አሻንጉሊት አድርጎ መጠቀም ከሆነ ለእነሱ ለስም፣ ለእኛ ግን የሰለጠነ ማለት የሀሳብ ልዩነትን አክብረህ ተጨባብጠህ ትውልድን እናሰልጥን የሚል ራዕይ ኖሮን ነው ከኢህአዴግ ጋራ ስንታገል የነበረው ለ27 ዓመት እና አብይ አህመድ በዛን ጊዜ ውስጥ የሚሰራቸውን ስራዎች ህወሓትን ሊወድቅ አካባቢ ሶሻል ሚዲያውን ነበር ሲጠቀምበት የነበረው። ኢንፍራስትራክቸሪ፣ አልትራስትራክቸሪ፣ ሱፐርስትራክቸሪ እያለ የሰውዬ ሲንጣጣ አየዋለሁ። እኔ አላውቀውም። እንግዲህ ነገርኩ፣ አብይ አህመድ የሚያክል የኢትዮጵያ ጠቅላይ ሚኒስትር የሚሆን ከኢህአዴግ ውስጥ ይወጣል ተብሎ አይጠበቅም። ለምን? በጣም የወረደ ሰው ስለሆነ፣ ቦታ የሌለው ስለሆነ አይታወቅም። የሌለ ሰው ነው። እና ያወቅኩት አብይን አብዮቱ የሚመጣ ጊዜ ከለማ መገርሳ በኋላ ይለቅ ነበር ሶሻል ሚዲያው ላይ ስራዎቹን፣ በተለያዩ ኮንፈረንሶች ላይ ስለ ሱፐርስትራክቸር በኦሮሚያ አልትራስትራክቸር ማለት አልትራስትራክቸር እንደዚህ ካልሆነ ይሄ ካልሆነ እያለ እችን ነገር እኔ አግሪካልቸራል ኖሌጅ ኢንፎርሜሽን ሲስተም የሚባል አኪስ የሚባል ትምህርት አለ እና ስለ ሲስተም ቲዮሪ እዲቺ ሰው የኬት አምጥታ ነው ይህንን ነገር የምታወረው እያልኩ አቴንሽን አደርግበት ነበረ ሰውየው ላይ። እና ሶሻል ሚዲያውን ለራሱ ጊዜ ስልጣን ለመምጫ እንዳልተጠቀመበት ሁሉ ዛሬ ስልጣን ላይ ከወጣ በኋላ ሶሻል ሚዲያዎችን እናንተ ውሾች፣ ውሻ ናችሁ፣ አጥንት ለሚወረውርላችሁ ሰው ነው የምትጮሁት እንጂ ለኢትዮጵያ ህዝብ አይደለም። አዎ እኔ ውሻ ነኝ እላለሁ። አሜሪካ ውስጥ ከሚከበሩ ነገሮች በሙሉ አንደኛ ህፃናት፣
ሁለተኛ ውሻ ነው ውሻ ምን ነው የሚከበረው አሜሪካ በጣም ታማኝ ነው ንጹህ ነው ገንዘብ አለ ምን አለ ብሎ አይክድህም ከሰው ልጅ በላይ ታማኝ ስለሆነ ነው አሜሪካ ውስጥ ውሻ ክብር ያለው ውሻ የአሜሪካ ለምን ነው ሲአይኤ እና ወታደሮቹ ውሻቸውን ይዘው የሚሄዱት ውሻ ሌባን በአይኑ አይቶ ያውቃል ስለዚህ እኛ ውሻ ነን አዎ አብይ አህመድ ውሻ ነን አንተን አይነት የመሰለ ሌባን በአይናችን እንደዚህ ስለምናቅ ምሰራውን ነገር ስለምናቅ እንጮሃለን አንተ ላይ ውሻ ሌባ ላይ ነው የሚጮኸው አንተ ግን ውሻው መኪና ሲሄድ እኛ ውሻ ጅብ ላይ ነው የምንጮኸው እኔ ተወልጄ ያደኩት ሩፋኤል ጉለሌ ምንድን ነው ከዚህ ከላይ እንጦጦ ጫካ ጅብ ይመጣል ወደ ሩፋኤል እና ወደ አዲሱ ገበያ እስከ ቄራ ድረስ ይወርዳል እና ውሻዎች ገና አዲሱ ገበያ ሲደርስ አራዳ ኖር ነበር ከሶስተኛ ፖሊስ ጣቢያ ከ15 በላይ ደጃቹ ቤት ነው የኖርኩት እና ገና አዲሱ ገበያ እንዳለ ውሻው ከንጦጦ ወጥቶ አዲሱ ገበያ ማን ነው ጅቡ አዲሱ ገበያ ላይ ሰሜን ሆቴል በላይ እንዳለ አራዳ ያለው ውሻ ይጮሃል ለምን ውሻ ሴንስ ያደርጋል ሌባ መጣ ጅብ መጣ ስለዚህ እኛ እያንዳንዱ አብይ አህመድና ካድሬና ፖለቲከኛ ምን እንደምትሰራ ምን እንደምትዘርፍ ስለምናቅ እንደ ውሻ ሴንስ ስለምናረግ እሱም ራሱ ተናግሯል ተቃዋሚዎች እኛን ያቁናል አላማችንን ያቃሉ በደንብ ነው የሚያቁን ኢትዮጵያን የትን ጦሮጦስ ልታደርሳት እንደምትችል ግንዷ የተቆረጠ ቅጠሏ የተገፈፈ ምን ነው ቅጠሏ የረገፈ ቅርንጫፏ የተቆረጠ ግንዷ የተከተፈና ጉቶ ነች ያልካትን አገር ምን ልታደርጋት እንደምትችል ስለምናቅ ነው አሁን እናቃለን ኢትዮጵያን የልታደርሳት እንደሆነ ምን አይነት ሴራ እንዳለብ ስለዚህ ውሻ አንተን አውቆ ነው የሚጮኸው እኛ ውሾች ነን እንጮሃለን የምንጮኸውም ስለምናውቅ ነው አንተ ጅብ ነህ የቀን ጅብ የሌሊት ጅብ በፊት ቲፒኤልኤፎችን የቀን ጅብ አላቸው አሁን ግን አብይ አህመድም የቀንም የሌሊትም ጅብ ነው የኢትዮጵያን የሚዘርፏት እንደዚህ ነው እንደ ጅብ ቀንም ሌሊትም አይጠግቡ እንዳለ ዘራፊ ራሱ ተናግሯል 14 ሚሊዮን ካድሬዎች አሉን እኛ ውስጥ ከነዚህ ውስጥ ሌቦቹን በሙሉ ነው የሚያግበሰብሰው እንደገና በሱ ዙሪያ ያሉ ካቢኔዎችንና ጀነራሎችን ያቸው እኮ ማነው በቅርቡ በብራኑ ጁላ ነው በ2 ቢሊዮን ብር ነው ቤቱን ያደሰው ይባላል ቤት ብቻ በ2 ቢሊዮን የሚያድስ አንድ ወታደር ከየት አምጥቶ ነው ዘርፎ ካልሆነ የቀን ጅብ የሌሊት ጅብ ማለት እናንተን ነው ስለዚህ ጅቦቹን ሴንስ ስለሚያደርግ ውሻ ይጮሁባቸዋል መኪና ስላለፈ አይደለም እየጮህ ያለው ሌቦች ጅቦች 4 ኪሎ እና አዲስ አበባ ቆርጥማችሁ ኢትዮጵያን ቆርጥማችሁ እየበላችሁ ስላላችሁ እኛ ውሻዎች ሚዲያዎች ሌሎችም ይጮሃሉ ወወወው አዎ ውሻ ታማኝ ነው ንጹህ ነው አይንህን አይቶ ነው የሚያቅፍ ሌባ መሆንን ስለምናቅ ነው እኛ የምንጮህ በዚህ መልክ ነው ውሻ መሆናችንን ምንገር ውሻ ነህ ስትለን አዎ ውሻ አሜሪካ ላይ ከሰው ከወንድ ከሴት ከልጅ ቀጥሎ ሁለተኛ በጣም እንክብካቤ የሚደረግለት ክብር ያለው እንስሳ መልክ ነው ነግር የውሻ ሚዲያ ለሚ መልካም እንግዲህ ጥሩ ነው ያቸል የገለጽኩ አገላለጽም ጥሩ ነው ያው ውሻ ብዙ ጊዜ ሌባን ህዝቡንም እናነቃለን ባይ ዘ ወይ ዳዊት ህዝቡን እሱ እንዳለው ውሻው መጥቶ ጠይቆት ምንድን ነው ታስረሃል ለምንድን ነው ዝም ለምትጮኸው መኪናውን አታስቆመውም ሲለው አይ እኔ የምጮኸው አለቆች ያሰሩኝ ሰዎች የምሰራ አንድ መስሏቸው እየሰራው ያለው መስሏቸው አጥንት እንዲወረውሩልኝ ነው ብሎ ይላል እኛ የምንጮኸው የኢትዮጵያ ህዝብ ተነስተህ ድቃ አንድ ውሻ በቤት ውስጥ የሚታሰረውና በኢትዮጵያ ደረጃ ውሻ ባለቤቱን እንዲያነቃው ነው አይደለ ሌባ ሲመጣ አሜሪካ ግን አሰፔት እንደ ታማኝ እንደ ልጅ ሳይወልዱ ውሻ የሚያሳድጉ አሉ እንደ ልጃቸው አሳክመው ተንከባክበው ለልጅ የሚደረገውን እንክብካቤ በሙሉ አድርገው የሚያሳድጉበት ሁኔታ ነው ያለው እዚህ ሀገር ኃይለ ስላሴም ውሻ ነበራቸው ኦባማም ውሻ አለው አየህ እና ውሻ በኢትዮጵያ ደረጃ ቤተሰብ ጠባቂ ነው አንቂ ነው ጌታውን ስለዚህ እኛ ውሾች ነን የኢትዮጵያ ህዝብ ተነስና ሌባውን ጅቡን አብይ አህመድን ው አባረው ሌባ ነው ለማለት ነው የምንጮው አዎ ታማኝ ውሾች ነን ይሄንን ነው ለማንቃት ውሻ የማንቃት ኃላፊነትም ስላለበት ነው አንተ እንዳልከው መኪና የሚሄድና መኪናውን የሚያስገባ ይችንም ተረት የወሰደው መለስ ዜናዊ ግመሎች ይሄዳሉ ውሾች ይጮዋሉ ነበር ያለው ያችን የመለስ ዜናዊን ተረት ዛሬ መልሶ ላለማውራት መኪና ሲሄድ ውሻው ይጮሃል መኪናው መሄዱን አላቆመም ውሻው ግን የሚጮኸው ጌቶቹ አጥንት እንዲወረውሩለት ነው ስራ እየሰራው ነው ለማለት ነው ያለው እኛ ሚዲያዎች አዎ ውሻው ነች ታማኝ ውሻ ነች
ባችን ንቃ ነው ምንለው አሁንም እንጫዋለን ጥሩ እንግዲህ ወደ ማጠቃለያ ያልንጣና እቺኛውንም በዛው እግረ መንገድ ነክተው ወደ ማጠቃለያ እንጠልኛለን ዶክተር አብይ አህመድ ሁለት አመት ነው ይበቃል ሁለት አመት ይቀራናል ብሏል እንግዲህ ሁለት አመት ለማጠብቆ ነው የሚል ነገር አንስተዋል እንግዲህና ይሄ አነጋገር ደግሞ ሌላም መልክ ደግሞ አለው ለመረዳት ለቻለ ሰው ሁለት አመት ነው ያለኝ የቀረኝ ካሁን በኋላ ለማጠብቀኝ የሚል ከሆነ እየጨፈጨፈው እንደሆነ እየረከተው እንደሆነ እየራሱ ያሰን ይነግራል ሌላ ሰው እንደዚህ አትለው ሁለት አመት አይደለም 10 አመትም ብትቆይለት ይፈልጋል መልካም እየሰራ ከሆንክ ሰው ገብቷልና ዶክተር አብይ አህመድም ራሱ የህዝቡ ሮሮ የህዝቡ ችግር ህዝቡን እየተፈለቀውና እየተፈጨፈው እንደሆነ ስለገባው ነው ወይ ሁለት አመት ነው ይቀረን ታገሱን እያለ በደጋጋሚ የሚያወራው የሚለው ነገር አሁን አትፈልገውና አጠር ባለ መልኩ ይሄን ነገር ንገረኝና እንዴ ማጠቃለያ አርግበት ይገርማል አው እዚች ላይ ቀድም አንድ ሳልልህ ያለፍኩት ስለ የአድዋንም ስንሰራ ሚኒሊክን ሳያዩት ቦታው ላይ መጥተው ሳያዩ የማያዩ ሰዎች ሩቁጭ ሆነው ሲያንቋሽሹ ሲሰሙ ሌሎቻችሁም አብራችሁ ተቀበላላችሁ እኛ ግን የሰራ ነው አንዱ ትውልድ መጥቶ ሌላኛው ደግሞ ቀጣይ ሲመጣ የማያፈርሰውን ነገር ነው ይላል ሚኒሊክን ምንድነው ዱላ የዚህ የኦሮሞ የገዳ ስርዓት ዱላ ሚኒሊክ በህይወታቸው ይዘው ቆሞ ያቃሉ የገዳ ስርዓት ዱላ አሲዞ ሙሊ ሚኒሊክን ሲያስቆም የማይሆን ነገር የሚፈርስ ነገር የሰራው እሱ ነው አንተ ታሪክን እውነት የምትቀበል ከሆነ ሚኒሊክ በሰሩትና የነሰሩትን ነገር በትክክል ዛሬ ኦሮሞማ ስለሆነ በስርዓቱ የኦሮሞማው ወይንም ደግሞ ይሄንን ሀውልት ያቆመላቸው ኦሮሞማው ስርዓት ነው ለማለት ካለ በግልጽ ይንገርን የኦሮሞማው ውለታ ሚኒሊክን ምንድነው አሁን ያልኩህ የኦሮሞ ባህል ያባገዳ የገዳ ስርዓት ዱላ ያሳዝናቸው ይሄንን ሀውልት ስላቆምንላቸው ነው ብሎ በዚህ አስተቆ ካመጣው ኦሮሞን ያቆመላቸው ካለፍዛቸው ለውለታው ነገር ግን ኦሮማይዝድ ማድረግ ታሪክን መቀየር ሚኒሊክ ድራንት የገዳን ዱላ ቀርቶ የገዳ ስርዓት መኖሩንም ላቆ ይችላል እንዲህ አይነት ነገር ያቆምክ ነገ ከሱ ከአብይ አህመድ በኋላ የሚመጣው ስርዓት ዴፊኒትሊ ከሚኒሊክ እጅ ላይ የገዳ ስርዓቱን ዱላ እንደሚያነሳው ዛሬ መመስከር ዛሬ መናገር እንችላለን ትላንት የሰራው ዛሬ እሱ የሰራው ዛሬውኑ የሚፈርስ በእሱ ሳይሞት ዛሬ በእሱ ስርዓት የሱ ስርዓት ሲወድቅ ኢሚዲየትሊ የሚነሳ ስርዓት የሚነሳ ሀውልት መሆኑን እንዲህ አይነት ስራ የሰራ ሰው አዳራሹ ውስጥ ገብቶ ቋሚ የሆነ የሚመጣው ትውልድ የማያበላሸው ታሪክን ተጨባጭ የሆነ ነገር ነው ያቆም ነው ይላል እኛ አዲስ አበባ መተን ያንን ማየት አልፈለቅንም አብይን አንተ ፊትን ይኸው በቴሌቪዥን እያየው ነው የሰራኸውንም የአድዋ 00 እያየነው ነው በቴሌቪዥን ቁጭ ብለን ለአጠቃላይ ለስራቸው አጨብጭበናል በተወሰነ መልኩ ነገር ግን ደግሞ የሎነ ታሪክ ጨምረ ስታቆመው ደግሞ ነገ የሚፈርስ መሆኑን እንነግርሃለን ስለዚህ ይችን ነገር ለመጨመር ፈልጌ ነው አሁን ያነሳልኝ ነገር ምን ነበረ ወደዛ ልሂድልህ ሪማይንደር ግትንሽ አሁን ያነሳ ነው መጨረሻ አብይ አህመድ ጠብቁን አዎ የሁለት አመት በጣም የሚገርም ነው ሁለት አመት ህዝቡ መከራና ስቃይ ላይ ያለ መሆኑን አውቆታል በደንነቶቹ የሚያገኘው መረጃ በሙሉ ህዝቡ ላቢዎት ተነሳስቷል ህዝባዊ ቢተኝነት እንደመጣ ባለፈውኛ የሰበክነው ነገር በጣም ቫይብሬት አድርጓል ፍሪኩዌንሲው እየሰራ ነው አብይ አህመድ የሞተ ስርዓት መሆኑን ከያቅጣጫው የሚመጣውን ቅልፍ ነስቶታል ሰውየው ስለዚህ እነዚህን ሰብስቦ የሚያነግራቸው እባካችሁ የቀረኝ ሁለት ተርሜን ነው ያለዛ ከተርሙ በፊት አብይ አህመድ የሚወርቅ ከሆነ እንደ ጋዳፊ ቱቦ ስር የሚጣልበት ነገር ከፊት ለፊታችን እንደሚመጣ እየነገር ነው ነው ስለዚህ ስለምንድን ነው በምርጫ ነው ያመጣችሁኝና በምርጫ ሁለት አመት እንድገዛ ፍቀዱልኝ ከዛ በኋላ ከጣማችሁ ትደግሙኛላችሁ ካልጣማችሁ ስልጣኑ የእናንተ በመጀመሪያ ቅድም ነግሬያለሁ ኢትዮጵያ ውስጥ ዲሞክራሲ የሚባል ነገር የለም የውሸት ነው ሸቀጥ ነው የውሸት ነው ዲሞክራሲ የሚባል ነገር መቼም በኢሃድግ ጭንቅላት ውስጥ በተሳሉ ሰዎች ኢትዮጵያ በዲሞክራሲ ባህል ያላደጉ ሰዎች ኢትዮጵያ ውስጥ ዲሞክራሲ ያሰፍናሉ ተብሎ አይታሰብም አዲሱ ትውልድ ከትግል ውጪ የሆነው ካልሆነ የሚመጣው ትውልድ ካልሆነ በስተቀር በኢሃድግ ውስጥ ዲሞክራሲ አይሰፍንም ስለዚህ አብይ አህመድ እዚህ ጋር መጥቶ የሚናገረው ነገር አሁን የደረሰበትን ትልቅ የአብዮት የመናጋት እንቅልፍ የማጣት ነገር ለማስተንፈስና የምትቃወሙም ካላችሁ የከፋችሁም ካላችሁ ሁለት አመት ነው የቀረን እስከሱ ጠብቁን እንደዚህ ብሎ ነገር የለም አብይ አህመድ አንተ የመጣኸው የኃይለ ማርያም ደሳለኝ ስርዓት ሀገርና ስርዓት ማስተዳደር አልቻለም ካንተ አሁን ካለበት
በተሻለ መልኩ የህግ የተከበረበት ህዝቡ የትም ነግዶ ሰርቶ የሚበላበት ሀገር በነበረበት ሰዓት ኃላፊነት ወስዶ ተርሙን ሳይጨርስ ነው ሄደው አንተ ደግሞ ተገደቱ ቦድረስ ወድቀ እንደ መሐመድ ጋዳፊ ተጎትተ ከመውጣት በፊት በፈቃድህ ልቀቅ 22ን ልቀቅ ብለን ነበር ያን የንስሐ ጊዜ አብቅቷል አልተጠቀምክበትም 22ን ለቃለው ብለ ለኢትዮጵያ ህዝብ ተናግረህ በ23 አድዋን ከኢትዮጵያ ህዝብ ጋራ በጋራ አክብር አሁን የኢትዮጵያ ህዝብን አድዋ በዓልን አታክብር ብለ የከለከልክ አንተ ስለ አድዋ ከየት አባ አምጥተ ነው ክብር አለኝ ለአባቶቻችን ታሪክ የምትለው እኔ እኮ አዲስ አበባ ህፃን ልጄን የአድዋ በዓል ኢትዮጵያ መነበርኩበት ጊዜ ትንሽ የሁለት ዓመት የው ፎቶ አለኝ የአድዋ በዓል ላይ መጥቼ ልጄን ይዤ ከአባቶቹ ከጀግኖቹ ጋራ ፎቶ ተነሳስ እንዲነሳ አድርጌዋለሁ የሁለት ዓመት ልጅ ለምንድን ነው ኢትዮጵያዊ ስሜት ከነዚህ ከአባቶቹ ፎቶን ሲያይ ልጄ ይወርሳል ኢትዮጵያዊነትን ጀግንነትን ዛሬ በአደባባዩ ዙሪያ መተን እያቅራራን ሴቶቹ ያው እዚህ ዲሲ ላይ ሲያከብሩ ታይተሃል አሜሪካ በተለያዩ ስቴቶች ይከበራል ካባ ለብሰው ደስ የሚሉ አንድ ቀን ልክል ይችላለሁ እንዴት ደስ ይላል ይበዛ ወኔ ሀውልቱና ጀግናውስን እንዳይዘፍኑ እንዳያቅራሩ ያደረገህ ነፃነትህን የወሰደብህን አብይ አህመድ ወደ ጣሊያን አገዛዝ ወደ ባርነት የከተተ ህዝብ መሆኑን ሀውልቱን እዛ ጋር ስላቆመልህ ሀውልት አቁሟል አደባባዩን ሰርቶታል ምናምን ብለህ አትደነቅ ኢትዮጵያ ትልቁ መብትህን የምትኩራራበትን የሚኒልክን ጀግንነት ወደ ትውልድ የምታስተላልፍበትን መንፈስና ኢንስፓይሬሽንን ነው የነጠቀህ እንዳታከብር ከዚህ በላይ ባርነት የለም ለአዲስ አበባ ህዝብ ይሄ ቀን ግን ያልፋል የኢትዮጵያ ህዝብ ይነሳል አሁንም ቫይብሬሽኑን እያርገበገም ነው የምንሰራው ይሄ ነው አብይ አህመድ ያቀዋል the world is power house ነው ሰሞኑን እንመጣለን ስፕሪት ወራችንን ወታደራዊ ስፕሪት ለብሰን ከብርሃኑ ጁራ በላይ ትልቅ መሪ ሆነን የመንፈስ መሪ ሆነን ፎርዲ ላይ ሆነን እንመጣና ፋኖስ እናንቀጠቅጠውና ባህር ዳርን ሲቆጣጠር ደብረ ብርሃንን ሲቆጣጠር ታየዋለ በቅርቡ አንተ ታዘበኝ ሌሎች ይሄ ሊገባቸው አልገባም የኮምፕሌክስም የተለያየ ችግር ስላለባቸው ነው ፌዝ ላይ ኮንግ ፎርዲ ላይ ኮሆንግ ማንንም ነገር ማድረግ ትችላለ 4 ኪሎን ታርበተብተዋል ስለዚህ በቫይብሬሽንና አብይ አህመድ አዲስ ቴክኒክ አምጡ ብሏል እኔን አዲስ ቴክኒክ አምጥታችሁ ካልጣራችሁኝ በስተቀረ እኔ የማሳየው ነገር አለኝ እዚህ ጋር ህንጻ ሰርቶ እዚህ ጋር መጸዳጃ የግብያን መዝናኛ ማነጭ ጨረራ ጮራ ጨራራ እያለ እዛ የሰራውን ነገር እያሳየውኝ ህዝቡን አሳምናለሁ አታሸንፉኝ ማለት እኛ የምንጥልህ በዚህ ነው አንተ ኖቤል ሽልማቱን በወሰድክበት በዚህ በቫይብሬሽን ማለት ነው በፍሪኩዌንሲ በዩኒቨርስ ሎ ማለት ነው with the power of attraction this is we are on vibration vibrate በማድረግ የአቡነ ሉቃስን ግባ የሚለው አሁንም ይያርገበገብ ነው ነው ይነሳል መንፈሳዊ አባት የሚወጣ ኃይል ነው አንተ ለማብረር ነው የሙስሊሙ አባቶች እኛ የሃይማኖት አባት ሆነን ግደሉ አንልም ሙቱ አንልም ብለው ዛሬ የሚናገሩት ኮፍያ ያበጠለቁት ሙስሊም አባታችን ያንን ቫይብሬሽን ለመምታን ቫይብሬሽንን በቫይብሬሽን አንተ የምትጫወትበትን ጨዋታ እናቀዋለን እኛ ለእውነት እየሰራ ነው ያለው ነገር እየሰራ እየተርገበገብክ ነው በቅርቡ ትወድቃለህ አይደለም አሁን እያየን ነው ፊትን እያየው ነው ይያየው ነው ጤነኛ አይደለም በተቀመጥክበት ፌሻል ኤክስፕረሽን ምን እንደሚመስል ያውወት እንቅፋታህ ዩ አር ኦሬዲ ደምቶን ደሞ አሳያለሁ በቅሩታ ያለ የኢትዮጵያ ህዝብ ቃሊ ነው ይሄ ነው እነሱ ይሄንን ታያለ ለድህረ አብይ የኢትዮጵያ ህዝብ ተዘጋጅ ስትዘጋጅ ግን ኦላ ተስማማ ፋኖ ተስማማ አንድ ሀገር ትኑረን ጠረጴዛ ላይ መተን ባለሙያዎች የሚመሯትና ከጋራቤት ሀገሮቻችን ጋራ በሰላም የምንኖርባት ሀገር እንድትፈጠር እንጂ የአብይ አህመድን የሁለት አመት ቁጭ ብለ ቆዝመ ዲሞክራሲ ያለና ደሞ በቀጣይ በዲሞክራሲ የሚሆን በዲሞክራሲ ኢትዮጵያ ውስጥ ገና አልሰፈነም ተቋማቶች የሚገነቡበት የምርጫ ቦርድ ለብቻው እንደገና ንጹ እንደ ብርቱካን የሚደክሳ ለአብይ አህመድ የቁጭ ብሎ ፓርቲ ሰርተፍኬት የምትሰጥ አብይ አህመድ እኮ አንተ በመንግስት የሆነበትን ታውቃለህ ማንንም ይሄን ደፍሮ አልተናገረም እኛ ነን ቀድመን የተናገርነው ኢህአዴግን ሲያፈርስ ኢትዮጵያ ውስጥ መንግስት የለም ብልጽግና የሚባል መንግስት በህገ መንግስቱም የለም አዲስ ፓርቲ ለዛውን ቁጭ ባሉ ፓርቲ መንግስት እንዴት ሊሆን ይችላል ከመሬት ተነስቶ መንግስት እንዴት ወራሽ የሚባል በህገ መንግስቱ ወራሽ የሚባል አዲስ ፓርቲ መጥቶ የሚል ነገር የለም ይሄንን የሚረዳ ሰው አለ ኢትዮጵያዊ ይሄንን ተረዳ የህግ ባለሙያ አለ አብይ አህመድ ኢህአዴግን ሲያፈርሰው ስልጣኑን አጥቶ ነበር ሳያውቀው ይሄንን እንኳን ያላወቀ ሰው ኢህአዴግን የሚባለውን ፓርቲ ሲያፈርስ የራሱን ስልጣን የጠቅላይ ሚኒስትርነቱ ስልጣን ይዞታል በህግ ከዛ በኋላ መንግስት መሆን የሚችልበት መንገድ የለም
ሁለት አመትም ህገ መንግስቱን በኮረና ያራዘመበትም በራሱ sultan ነው ህገ መንግስቱ የለም አልተተረጉመም እና ትክክለኛ ህገ መንግስት ለኢትዮጵያ እንዲቀረጽ ምርጫ ቦርድ ለብቻት በትክክለኛ ምርጫ ቦርድ ተቋቁሞ ሰዎች በትክክል የኢትዮጵያ ህዝብ ድምጽ የሚከበርበት ድምጹ ሸቀጥ ሳይሆን ድምጽ የሚከበር አንድ ለአምስት የሚደረግ ቀይ ቢጫ ያያለ ይሄ ሀብታም ይሄ ደሃ ይሄ ጥጋበኛ የማይመርጠን ይሄ ደሃ የተራበ የቡና ብለን ስንሰጠው የሚመርጠን እያለ እኮ ነው ሰውን እኮ ከፋፍሎ ምርጫ የሚያካሂደው ይሄንን ነው እኮ ዲሞክራሲ የሚለው ይሄንን ነው እኮ ሁለት አመት ጠብቁኝ የሚለው ምርጫውን እናቀዋለን ኢትዮጵያ ውስጥ ምርጫ አይካሄድም ምርጫ አይደለም ካድሬዎች መልሰው የራሳቸውን ሰው የሚሾሙበት ሌላ ዲሞክራሲ የሚመስል ማጭበርበሪያ ስርዓት ነው ያለው ምርጫ አይደለም ኢትዮጵያ ውስጥ ያለው በአንድ ቤተሰብ ውስጥ ያለን ሰው መልሰ ደጋግመ እንደ አባወራ የምትሾም ያ እንደ አባወራ አንተ በባለቤት አባወራ ኮንክ አባወራነት ይነሳል አይነሳም አመታት ወቆጠሩ ቁጥር በሆነ ምክንያት በህይወት በተለያየ ምክንያት ካልተለየ በስተቀር አብይ አህመድም ወይም የኢህአዴግ መንግስት በዲሞክራሲ የሚቀየር እነ በረከት እጃቸውን ያገኙት በሰሩት ስራ በቆፈሩት ጉድጓድ ዲሞክራሲን ኢትዮጵያ ውስጥ አናሰፍርም ብለው በዲሞክራሲክ ኢንጌጅመንት ተው ዲሞክራሲ አስፍኑ ነገ እናንተ ጠላት ነው የሚሆነው ዲሞክራሲ አለማስፈናችሁ ስንላቸው ዛሬ በረከት የታሰረውና መልሶ እስር ቤት ገብቶ መከራውን ያየበት ያ ያላሰፈነው የዲሞክራሲ ስርዓት የበላው መሆኑን ዛሬ ራሱ ምስክርነት ሊሰጥ ይችላል ዲሞክራሲ እንደዚህ ነው በቆፈርከው ጉድጓድ ራስህ ነው የምትገባበት ስለዚህ ከአብይ አህመድ ቀጣይ ከሁለት አመት በኋላ የሚመጣ ዲሞክራሲ የለም አብይ አህመድን በቀኝ የሚል አይደለም ንጉስ ነው የዘላለም ንጉስ አይወርድም ንጉስ አይወርድም በራሱ እንትመት እዚህ ላይ መጫን ብቻ የቀረው ንጉስ ነው እሱን ደግሞ በማስ ሚዲያና በሎሎች ሚዲያዎች ተጭኖለታል ንጉስ ተብሎ ስለዚህ የኢትዮጵያ ህዝብ ንጉስ ነው ያለህ በመርጫ መትቀይረው አይደለም ንጉስ በመርጫ አይቀየርም ስለዚህ አብይ አህመድን በአብዮትና ህዝባዊ አመጽ ኦላና እንደዚሁም የትግራይ ወንድሞቻችን ማሁን ዝምላቹ እግሩ ላይ ከምትንፈራፈሩና ትላንት የጻፋችሁትን ህገ መንግስት ዛሬ አብይ አህመድን ከመትለምኑት ተባብራችሁ ስርዓቱን መጣልና አንዲት ኢትዮጵያ በጋራ መንገነባባት ሁሉም እኩል ድርሻ ያለባት ሀገር እንድትሆን መስራት የሚያስፈልገው ነው ማለት አብይ አህመድን ሁለት አመት ምንጠብቅበት ምክንያት የለም በማንኛውም ሰዓት ህዝቡ በተካደና ኑሮ በወደደበትና ዜግነቱ ጥያቄ ውስጥ በገባ ጊዜ ሁሉ ስርዓቱን የመገልበጥና የመጣል ሙሉ መብት አለ እንደ ሲሪላንካ ተንቀሳቅሰ ተነስተ ስርዓቱን በሳምንታት ውስጥ መጣል ከዛ በፊት ግን ሀገር ማጥፋት ያለብህ መከላከያ ነው ኃላፊነትን ትወጣላለህ ይሄ ነው ወንድሜ በጣም ነው አመሰግነው እንግዲህ ማስፋው ቴንክ ዩ ሶ ማች ብዙ ነገር ብዙ መስራት የሚቻለበት ወይ ደግሞ ብዙ መቅረጽ የሚቻለበት ጊዜ ነበር ግን ከጊዜ አንጻር ወይ ከሰዓታችን አንጻር ከዚህ በላይ መሄድ አንችልም በሌላ ፕሮግራም ተመልሰን እንገናኛለን ይተፋረጋለሁኝ በዚህ ጨርሻለሁ እኔ አመሰግናለሁ እንገናኛለን ቴንክ ዩ አንተም ስለግብዣ በአድማጭ ተመልካቾቻችንም እንደዚህ አይነት ጀኒዩን የሆነ ሚዲያ በተለይ ኢትዮጵያና ኤርትራን ለማገናኘት ስለሆነ ትልቁ አላማችን ከወንድሞቻችን ጋር ምንሰራው የህዝብ ለህዝብ ግንኙነት መጠንከር አለበት ብለን በሁለቱ ህዝብ ፍቅር ላይ አምነን ምንሰራ ሰዎች ከመሆናችን አቋያ ፍቅር ካለ ሁሉ ነገር አለ ብለን ስለምናምን ይሄን ሚዲያ ላይክ ሰብስክራይብ አድርጋችሁ ሁለተኛ የሆነ የኢትዮጵያን ፖለቲካ ሐሳብ በዚህ ሚዲያ ውስጥ እየተላለፈ ገዢ የሆነ ሐሳብ ወደ ህዝባችን ጋር እንደሚደርስ እምነት አድርጋለሁ ላይክ ሼር ሰብስክራይብ ብታደርጉ ታተርፉበታላችሁ ላለሁ አመሰግናለሁ ዳዊት ስለግብዣ አመሰግናለሁ እኔም በጣም አመሰግናለሁ እግዚአብሔር ይስጥልኝ እሺ እንግዲህ ክብራትና ክብራን ለዛሬ የጀላችሁ ቀረብኩት ፕሮግራም ይሄንን ይመስላል በሌላ ፕሮግራም እስክንገናኝ ቸር እንሰንብት عالم بزبن بيتحللنا من سرعين